የምትመለከቱt የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ራብ የለ ጥም የለ ችግር የለ መከራ የለ ፍርሃት የለ ጭንቀት የለ ከእግዚአብሔር ጋር በደስታ መኖር ደስ አይልም ወገኖች ደስ ይላል። አሁን ከማጋርነን ከማጋር ነው ንገሩኝ ከእግዚአብሔር ጋር ክብር ለመድኃኒዓለም ይሁን። አሁን ከእግዚአብሔር ጋር ነን። እዚህ የቆመው እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ከዚህ መለስ ደግሞ ሞት ያመጣል። ታዲያ ከሰባት ዓመት በኋላ ችግር ገጠመው አዳም። ያ አንድ ሰው በአንድ ሰው ምክንያት ወደ ዓለም ሞት ገባ የተባለው ያ በሮሜ ምዕራፍ ላይ የተጻፈው ልብ በሉና አስተውሉ፣ ምዕራፍ አራት ላይ አስተውሉት ወገኖች። ስለዚህ እግዚአብሔር አምላካችን በአንድ ሰው ምክንያት ትእዛዝ በመተላለፉ ምክንያት አልታዘዝ በማለቱ ምክንያት ይህንን ሕግ በመሻሩ ምክንያት እግዚአብሔር አምላክ ከሰባት ዓመት በኋላ አትብላ ያለውን ዕፀ በለስ ሲበላ ብርሃኑ ተገፎ ራቁቱን ቆመ። ራቁት ከመቆም እግዚአብሔር ያድነው። አሜን። አያሳፍርም እንዴ ራቁት መቆም? አሁን እዚህ ጋር ልብሳችሁን አቁሙና አውልቁና ራቁታችሁን ቆሙ ብትባሉ ትቆማላችሁ? ለምን ለምን ንገሩ። እናፍራለን ነው አይደለም? ይሄ ደግሞ ቀላል እፍረት ነው። ቀላል ነው ይሄ። በሰው ፊት መቆም ቀላል ነው። በእግዚአብሔር ፊት ግን ራቁት መቆም የሀፍረት ሀፍረት ነው። የውርደት ውርደት ነው። አይደለም ወገኑ? ታዲያ አዳም ያችን ዕፀ በለስ ሲበላ ራቁቱን ሆነ። ብርሃኑ ተገፈፈ፣ ጸጋው ተነሳ፣ በረከቱን አጣ። ራቁቱን ሆነና ወደ ጫካ ውስጥ ሄዶ ተደበቀ። ጫካ ይከለክለዋል እግዚአብሔር? ጨለማ ይጋርደዋል እግዚአብሔር? መጋረጃና መዝጊያ ይጋርደዋል እግዚአብሔር? አትሞኝ ወገኖች። ብዙ ሰዎች ለመስረቅ በጨለማ ይሄዳል። ብዙ ሰው ለመግደል በጨለማ ይሄዳል። ሰዎችን ለማዋረድ ለመድፈር በጨለማ ይሄዳሉ። ቤት ይዘጋሉ፣ መጋረጃ ይጋርዳሉ። ያድናቸዋል? ያድናቸዋል ወገን? ሰዎች በጨለማ እግዚአብሔር የሚጋርድ ይመስላቸዋል። አዳምና ሔዋን ጸጋቸው ሲገፈፍ ቀጥታ ጉዟቸው ወደ ጫካ ውስጥ ነበር። ወዴት? ሰው ሲሸፍት ወዴት ይሄዳል? አሁ ሰው ሲሸፍት ወዴት ይሄዳል? ንገሩ። ወደ ጫካ። በቃ አዳም እኮ ሸፈተ። በማን ላይ? በእግዚአብሔር ላይ ሸፈተ። ከእግዚአብሔር ሸሸ፣ ፈራ፣ ደነገጠ። ይህ ሁሉ ወደቀበት። በቃ ወደ ጫካ ሄደ። ሰዎች ከሸፈቱ በኋላ ሰው መግደል፣ ሰዎች ከሸፈቱ በኋላ የሰው ሀብት መቀማት፣ ሰዎች ከሸፈቱ በኋላ ምንም አይነት ርኅራኄ ማጣት። አዳም አሁን ፈራ፣ ተጨነቀ፣ ራቁቱን ሆነ፣ በጫካ ውስጥ ገብቶ ተደበቀ። አድነን በሉ። አዎ ራቁት ከመቆም አድነን በሉ። እግዚአብሔር ደግሞ መጣ፣ እየፈለገው መጣ፣ ድምፁ መጣ። አያችሁ፣ ድምፁ የእግዚአብሔር ድምፅ ተራራ ይጋርደው፣ የእግዚአብሔር ድምፅ ጫካ ይጋርደው፣ የእግዚአብሔር ድምፅ ምድር ሰማይ አይጋርደው። የእግዚአብሔር ድምፅ በሁሉ ቦታ አለ። የለም የለም ወገኔ፣ በመቃብርም ያሉ ድምፅን ይሰማሉ ይላል የእግዚአብሔር ቃል። ማንም ሊጋርደው አይችልም። የእግዚአብሔር ድምፅ በአስራ አንድ ሰዓት አዳም በተደበቀበት አዳም ወዴት አለ አለው። ዛሬ የሚጣራል እግዚአብሔር። ዛሬም ወዴት አለ? ዛሬም ወዴት አለ ይሽላል እግዚአብሔር። ይጣራል። የት እንዳላችሁ ራሳችሁን መርምሩ። የት እንዳላችሁ ራሳችሁን ጠይቁ። የት እንደወደቃችሁ እንግዲህ ይላል በራእየ ዮሐንስ ላይ የተጻፈው ቃል፣ እንግዲህ ወዴት እንደወደቅ ከወዴትም እንደወደቅ አስብ ይላል። ወዴት እንደወደቃችሁ ራሳችሁን አስታውሱ፣ አስቡ። አዳም ግን በጫካ ወድቋል። የእግዚአብሔር ድምፅ ሲመጣ ያን ጊዜ አዎ መደበቂያ መሸሸጊያ አልሆነውምና፣ አዎ ጌታዬ እዚህ ተሸሽጃለሁ እነሆ በዚህ ተደብቅ ያለኋል። ምን ሆንክ አለው። ራቁቴን ሆኜ ያለኋል።
ምን ወኛለ ወገኔ ምን ወኛለ ራቁቴን ወኛለው አድነን አምላካችን ለሰው ያለበሰው ጸጋለ ይሄኛው ነውር መሸፈኛ ነው ነጠላው ቀሚሱ ሱሪው ካባው ይሁሉ የነውር መሸፈኛ ነው ውስጣችን ግን ሌላ ካባ አለ ውስጣችን ግን ሌላ ልብስ አለ ውጫችን ግን ሌላ ጸጋ አለ ክብር ለመድኃኔዓለም ይሁን ለሰላም ስለዚህ እግዚአብሔር ቸርና ባህሪ ቅርባይ ነውና አዎ ያን ጊዜ ራቁቴን ሆኜ በዘለሸሽጃለሁ አለ አትብላ ያልኩህን ጸበል አስበላ መሰለኝ አትተላለፍ ያልኩህን ትእዛዝ ተላለፍክ መሰለኝ ያንን ጥፋት አጠፋ መሰለኝ እንሆ ራቁትን መሆንክን ማን ያሳያል ሰባት ዓመት ያላየው ራቁትን ሰባት ዓመት ያልወደቀበት ፍርሃት ሰባት ዓመት የሞላው ጸጋ ተገፎ ራቁቴን ሆኛለሁ ሲለው ማን ያሳያል ማን ነገረህ ራቁትን መሆንክ እስከ ዛሬ ድረስ ሕያው አዳም ወንድ እንደሆነ አታውቅ ሕያዋንም ሕያዋን ሴት እንደሆነች አዳም አያውቅ ሴት ትባላለች ከኤደን ገነት እስኪወጡ ድረስ ወንድና ሴት እንደነበሩ አይተዋወቁ እንደ መላእክት በጸጋ ይኖሩ ነበር ክብር ምስጋና ለመድኃኔዓለም ሕያዋን የሚል ስም የተሰጣት ኦሪት ዘፍጥረት ምዕራፍ አራት ላይ ከኤደን ገነት ከወጡ በኋላ ነው ከዛ በኋላ ነው የተዋወቁ ከዛ በፊት ግን በጸጋ በበረከት በረድኤት አው በጸጋ ተሸፍኖ ብርሃን ለብሰው ብርሃን ተጎናጽፎ በእግዚአብሔር ፊት ግርማ ሞገስ አግኝተው የሚኖሩ ሰዎች ናቸው ደስ ይበላቸው እግዚአብሔር ይመስገን ወገኖች ያን ጊዜ ይኸው አዳም እንዴት በላህ አይ ሚስት ያበላችኛል ምክንያት ያድናል ያድና ለነገሩ አሁን ምክንያት ነው የበዛው አይደለ ወገነ ለኃጢአት ምክንያት አትስጡት ወገነ ጠንቋይ በለምን የርክሲባል አይ ወንድም እኮ ነው የወሰደኝ አይ እህቴ እኮ ነች የወሰደችኝ አይ ለጣ ለምን ሰገድክ ሲባል አይ እንደው ከላይ አሳስቶኝ ለምን ሰረክ ሲባል አይ ጓደኛዬ አሳስቶኝ እንትና ለምን አደረክ ሲባል እንዲህ አደረገኝ ያድናል ምክንያት አረ ንገሩኝ አዳም ሚስትህን ሰምተህ የእሷን ምክር የእሷን ትእዛዝ ተቀብለህ እኔ ያዘዝኩህን ትተህ ይህን ነገር ካደረግከው አለ እግዚአብሔር ይህን ነገር ካደረግከው አለ ምድር የተረገመች ትሆናል አሁን የቆምንባት ምድር ምን ትሆን ምን ትሆን ምድር የተረገመች ትሆን እሾክና አመኪላ ታብቅል የማን ምክር ሰምተህ አረ ንገሩ የሚስትህን ሰምተህ ብዙ ሰዎች እኮ የሚስታቸውን ምክር ሰምተው ሃይማኖት የሚቀይሯሉ ብዙዎች እኮ የባላቸውን ምክር ሰምተው ሃይማኖት የሚቀይሯሉ የሉም አሉ ንገሩ የሚስቶቻቸው ሃይማኖት ያስለወጣቸው ብዙ አሉ ባሎቻቸው ሃይማኖት ያስለወጣቸው ብዙ አሉ ማን ያውቃል ንገሩ እግዚአብሔር ያውቃል አዎ ስለዚህም አዎ የሚስትህ ምክር ከበለጠ ከኔ ምክር ከኔ ትእዛዝ በሕገ ልቦና ነው የሚኖሩት ሕጉ በልባቸው በአእምሯቸው ተጽፏል የሚስት ምክር ከበለጠብህ ከእግዚአብሔር ምክር ከበለጠብህ ከእግዚአብሔር ትእዛዝ ከበለጠብህ አንተ የተረገምክውን ምድርም የተረገመች ትሁን እሾክና አመኪላ ታብቅል አመኪላ ማለት ኃጢአት ነው እሾክ ማለት አጋንንት ነው አብቅላለች አላበቀለችም አመኪላው አናታችን ላይ ወጥቶ እየፈሰሰ ነው ያለው ሁሉ ሰው ተሳስቷል ሁሉ ሰው ጠፍቷል ሁሉ ሰው የእርስ በርስ ደም መፋሰስ ውስጥ ገብቷል ሁሉ ሰው ተሳስቷል ታዲያ ልብ በሉ አስተውሉ እስቲ ልብ በሉ ስለዚህ እግዚአብሔር አምላካችን ተለያቸው እሾኩ አመኪላው
በምድር ሙሉ ከጠረፍ እስከ ጠረፍ በቀለ። አጋንንቱ ሕይወት ያናከሰል፣ በአጋንንቱ ማናከስ፣ በአጋንንቱ ኃጢአት ማሰራት፣ በአጋንንቱ ክፋት ደግሞ እኔና እናንተ ኃጢአታችን ዘርዝሯል። ኃጢአታችን በስቷል፣ ተሰፍሮ አላልቃለ። እዚህ መጋቢ ብሉይ መምህር ብርሃኑ ያለፈው ይብቃ የሚል መጽሐፍ አዘጋጅተዋል። መልካም ነው። ይበቃል አይበቃም ወገኔ? ያለፈው ይበቃል አይበቃም ወገኔ? አረ ይበቃል። ከኃጢአት መመለስ ያስፈልጋል። ምን ያስፈልጋል? ምን ያስፈልጋል ወገኔ? ከሰለቻችሁ፣ ኑሮ ውድነቱ ከሰለቻችሁ፣ መጋደሉ ከሰለቻችሁ፣ መስረቁ መዋሸቱ ከሰለቻችሁ፣ ዝሙቱ ከሰለቻችሁ፣ ክፋቱ መቀኝነቱ ከሰለቻችሁ፣ መመለስ ይሻላል አይሻልም? ንገሩ። መመለስ ይሻላል አይሻልም ወገኔ? አዎ ያባላን እኮ ነው። ጽድቅ መሰራችሁ የሚያባላን፣ ጽድቅ መሰራችሁ የሚያጋድለን፣ መድኃኔዓለም መሰራችሁ የሚያጋድለን። ሰይጣን ዲያብሎስ አመኪናው ይኸውላችሁ በቅሏል፣ እሾኩ በቅሏል። ያ እርግማን አሁን እየተፈጸመ ነው ያለው። አደም ይሄ ብቻ አይበቃም፣ መሬት ነህና ወደ መሬት ትመለሳለህ። ምንድነ ወገኔ? ሰው ጭቃ ነው፣ ከጭቃም ሰራው እሱም ሸክላ ነው ይላል ኤርምያስ። ምንድነን? የእግዚአብሔር ምንድነ? ንገሩኝ። አረ ንገሩኝ። የእግዚአብሔር ሸክላዎች ነው። ሲፈልግ ያፈርሰዋል፣ ሲፈልግ ይሰራዋል። ሺው ተወልዶ ያድራል፣ ሺው ደግሞ ሞቶ ያድራል። ይሄ ነው ሸክላው። የሸክላው ባለቤት ማን ነው? ንገሩኝ። እኔና እናንተ ግን የማ ሸክላ ነን? ንገሩኝ። ማነው የሰራ? ንገሩኝ። እግዚአብሔር። አዎ። ኦ አዳም፣ መሬት አንተ ትገቡ ውስተ መሬት። አዳም፣ ወደዚች ምድር መጥተሃል፣ ከአፈርም ተገኝተሃል፣ ወደ አፈርም ተመልሰህ ትገባለህ ብሎ ረገመው። ለዚህ ነው ሰዎች ወደ ሞት የሚጓዙት። መቃብር ነው አሁን የጠበበ ወገን። ስለዚህ በዚህ መሰረት እርግማን መጣ። ሔዋን ደግሞ ለምን አደረግሽ ስትባል፣ አይ እባብ አሳተኝ አለች። ማን አሳተ? አረ ንገሩ። እና ምክንያት ያድናል። አየሽ? አዎ፣ ተመልከቱ። እባብ መልከ መልካም ነበረች፣ አራት እግር ያላት ነበረች፣ ውብ ነበረች ይላል። ውበቷ እንዲጠፋ ተረገመች። ሔዋንም በምጥ በጭንቅ ውለጅ ወለደሽም ፈቃድሽ ወደ ባለሽ ይሁን ብሎ ተረገመች። አያችሁ፣ ያን ጊዜ ወደ ዓለም ሞት ገባ። በቃ እባብም አዳምም ሔዋንም ዲያብሎስም ሁሉም ተረገሙ። ተረገሙ አልተረገመም? ንገሩ። አዎ፣ ዲያብሎስም ይኸው እስካሁን እስር ቤት ነው። አዎ፣ ድድቅ ጨለማ ለዘላለም የተጠበቀለት በድድቅ ጨለማ ውስጥ የሚኖር በእስር ቤት ነው ያለ። እባብም እግሯን መልኳን አታ በደረቷ ስትሳብ ትኖራለች። ሔዋንም ይኸው ተጨንቃ ትኖራለች። አዳምም ይኸው ሾካ መኪላ ምድር አብቅላበት በረሃብ በጥም በችግር በጭንቅ ይኖራል። ይሄ የመጀመሪያ ወደ ዓለም የመጣው ሞት ነው። ስለዚህ 5500 ዘመን ተፈረደባቸው። ምን ተፈረደባቸው? ትሰሙኛላችሁ? ምን ተፈረደባቸው? 5500 ዘመን ሞት ተፈረደብን። የሁላችንም ነው። ይሄ በአንድ ሰው ምክንያት የመጣው ወደ ዓለም የመጣው ሞት ነው። ገብቷችኋል? ገብቷችኋል? ሰምታችሁኛል ወገኖች? በአዳም ምክንያት ሞት ከመጣ በኋላ ለ5500 ዘመን በነበልባል ሰይፍ ኤደን ገነት ተዘጋች። ከዚያ ወዲያ
እነ አብርሃም እነ ይስሐቅ እነ ያዕቆብ እነ ኖህ እነ ሎጥ እነዛ ደጋጎች አባቶች ሊገቡባት አልቻሉ። ሁሉም ወዴት ሄዱ? ንገሩ። ወደ ሞት። በቃ ደግ የሰሩትም ገነት መግባት አልቻሉ። ማሞቷል? ንገሩ። ማሞቷል? አዳም አባታቸው ሞቷል። ስለዚህ በዛ ምክንያት 5500 ዘመን ማንም ጻድቅ ወደ ገነት መንግሥተ ሰማያት አልገባም። በአዳም ምክንያት ሁሉም ሞተዋል። ግን ምናልባት ከእሳቱ ከቃጠሎ በአባቶቻችን ትርጉም ላይ እሳቱን ነበልባሉን እግዚአብሔር ጋረደላቸው ይላል። ደስ ይበላችሁ። ክብር ምስጋና ለመድኃኒዓለም እንዳይቃጠሉ አድርጋቸዋል እግዚአብሔር። ነገር ግን ማንም ጻድቅ በአዳምና በሔዋን ምክንያት በዚህ እርግማን ምክንያት ሁሉም ወደ ሞት እንጂ ወደ ሕይወት አልመጣም። ስለዚህ ሁሉም ሞተዋል ማለት ነው። ገብቷችኋል? ሁሉም ሞተዋል ማለት ነው። አሁን ደግሞ ሁለተኛው አንዱ ለሁሉ ሞተ ወደሚለው እንመለስ። የአዳም ሕይወት ሞት ነው ያመጣው። ልብ በሉ። እሱም ትእዛዝ በመተላለፉ አዳም ያመጣው ሞት ነው። አሁን ደግሞ መድኃኒዓለም ያመጣውን እናያለን። ምን እናያለን? ሁለተኛው እናያለን። ምንድነው መድኃኒዓለም ያመጣው? አረ ንገሩ። የዘላለም ሕይወት። እስቲ በሉላቸው። መድኃኒዓለም ያመጣው ምንድን ነው? አዳም ያመጣው ምንድን ነው? በደም ይግባቸው። አዳም ያመጣው ምንድን ነው? ሞት። ቸሩ መድኃኒዓለም ያመጣው ምንድን ነው? የዘላለም ሕይወት። ደስ ይበላችሁ። ክብር ምስጋና ለመድኃኒዓለም። ቅዱስ ጳውሎስ በአንዱ ሰው ምክንያት ሁሉም እንደሞቱ አለ። በአንድ ሰው ምክንያት ሁሉም እንደሞቱ፣ በአንዱ በመድኃኒዓለም ምክንያት ደግሞ ሁሉም ያማረ። ክብር ምስጋና ለመድኃኒዓለም። ለምን ሞተ የሚለውን እዚህ ጋር ነው የምናየው። መድኃኒዓለም ለምን ሞተ? መድኃኒዓለም ለእኔም ለአንቺም ለሁላችን ሞቷል ብለን ቅድም እጅ አውጥተናል አይደለም ወገኖች? መድኃኒዓለም ለምን ሞተ ስንል አሁን እናየዋለን። ሶስት ችግር ስለነበረ መድኃኒዓለም ሞቷል። ስንት ችግር? ሶስት ችግር ነበር። ሶስቱ ችግሮች ባጭሩ ነው፣ ብዙ ለጣጣ አጭሩ ለመናገር ነው። አንደኛ እርግማን ነበር። ምን ነበር እርግማን? ሁለተኛ ስደት ነበር። ሶስተኛ ረሃብ ነበር። ይህን ለማስወገድ መድኃኒዓለም ተሰቀለ። ክብር ምስጋና ለመድኃኒዓለም። አንደኛ ምን ነበር? አረ ንገሩኝ። እርግማን። ሁለተኛ ስደት። ሶስተኛ ረሃብ። ሰው ከተሰደደ ረሃብ ነው የሚጠብቀው አይደለም ወገን? ሰው ስደተኛ ሲሆን ሁሉን ነገር ያጣል። ያጣል። ንገሩኝ። ሁሉን ነገር አቶ ስደተኛ የሆነው ረሃብተኛ የሆነው መድኃኒዓለም ክርስቶስ አዳም ነው። ማን ነው ስደተኛው? ማን ነው ረሃብተኛው? ማን ነው የተረገመው? ማን ነው? አዳም። ልብ በሉ፣ አስተውሉ። እኔ አሁን ትንሹን ነገር ነው የምነግራችሁ። አንደኛ በኦሪት ዘዳግም ምዕራፍ 21 ቁጥር 21 ላይ ስትመለከቱ እንዲህ የሚል እርግማን ነበር ይላል። ወንጀል የፈጸመ ሁሉ፣ አዎ ኃጢአት የሰራ ሁሉ፣ ጥፋተኛው ሁሉ በእንጨት ይሰቀል። በእንጨት የተሰቀለ ሁሉ የተረገመ ይሁን ይላል። ምን ይሁን? በምን የተሰቀለ?
በምን የተሰቀለ ነገሩ? በእንጨት መስቀል ወንጀለኛ ይሰቀላል። ያም ወንጀለኛ የተረገመ ነው። ይህ በሕገ ኦሪት ነው ሲፈጸም የነበረው። በሕገ ኦሪት የተረገመው ሰው አዎ የተረገመው ሰው ያጠፋው ሰው የተሳሳተው ሰው ንስሐ ስላልነበረ ይቅርታ ስላልነበረ ያን ጊዜ በእንጨት አንጠልጥለው ሰቅለው ይገሉታል። ያ ሰው የተረገመ ነው ይለናል ይለናል መጽሐፍ። ይህንን እርግማን ለመሻር አምላካችን የመረጠው በእንጨት መስቀል መሰቀል። በምን መስቀል? በምን መስቀል ነገር? 17 ክንድ በሚሆነው 17 ክንድ በሚሆነው ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባለ በአምስት ችንካር ላይ ተቸንክሮ እንደ ብራና ተወጥሮ የመስቀሉን እርግማን ለመሻር ነው በመስቀል ላይ ተሰቀለ መድኃኔዓለም። ክብር ለመድኃኔዓለም ይሁን። የመስቀሉ ነገር ስንመለከት ወገብረ ሰላም መስቀሉ፣ በመስቀሉ ሰላምን አደረገ። ክብር ክብር ለመድኃኔዓለም ይሁን። ምን አደረገ ለመስቀሉ? ኤፌሶን 2 ቁጥር 10 ጀምራችሁ ተመልከቱ። አዎ እነሆ በመስቀሉ ሰላምን አደረገ፣ የጥልንም ግድግዳ ገደለው አፈረሰው ይለናል። ተመስገን የጥል ግድግዳ ምን ሆኗል? ምን ሆኗል ንገሩኝ። በመስቀሉ ምን ሆኗል? ፈርሷል። ምን አድርጎታል? ገሎታል። ትንሣኤውን አትፈልጉ? ጥል ያስፈልጋል? ቂም ያስፈልጋል? ያስፈልጋል ንገሩ። እነሆ ተመልከቱ። አሁን ያ መርገም 5500 ዘመን በእንጨት የተሰቀለ ሁሉ ተረግሟል። አሁን ያንን እርግማን ክርስቶስ በመሰቀል ሻረው። ደስ ይበላችሁ። ክብሩ ምስጋና ለእግዚአብሔር። እርግማኑ በመስቀሉ ላይ ተሻረ። እንዲህም አለ፣ አባቶ በሩስቲ አባቶ የሚያደርጉትን አያውቁትምና ይቅር በላቸው አለ መድኃኔዓለም። ክብር ምስጋና ለመድኃኔዓለም። የተነገረው ቃል በመስቀሉ ላይ ነው። አባት ሆይ እነዚህ የሚወግሩኝ፣ እነዚህ የሚገሉኝ፣ እነዚህ የሰቀሉኝ፣ እነዚህ የበጉ ሸላቾች አይሁዶች ይቅር በላቸው ብሎ በመስቀሉ ላይ ለመነ። በዚህም ምክንያት 40 ዘመን የንስሐ ዘመን ተሰጣቸው ይላሉ ሊቃውንት አባታችን። ክብር ምስጋና ለመድኃኔዓለም ይሁን። ይሄ ነገር ሌላም አለ ይህ ድነት መረጋገጡን፣ ይህ ድነት መፈጸሙን፣ ይህ ድነት እውነት መሆኑን ለማጠየቅ ሁሉም ተፈጸመ አለ መድኃኔዓለም። ክብር ምስጋና ለመድኃኔዓለም። ምን አለ ንገሩኝ። ሁሉ ተፈጸመ አለ። ይህም የተነገረ በመስቀል ሰባቱ ጽርሐ መስቀል ስትማሩ ትማሩታላችሁ። ሰባት ጊዜ ተናግሯል መድኃኔዓለም በመስቀሉ ላይ ሰባት ጊዜ ንግግር አድርጓል። ያንን ከራሱን ችሎ ትምህርት ስላለው እንማራለን። አሁን እዛ አልገባ እና እንደ እግዚአብሔር ፈቃድና እንደ እግዚአብሔር ፈቃድ በመስቀሉ ላይ አንድ መርገም ወደቀ። ይሄው መስቀሉ፣ የእጹ መስቀል አያችሁ፣ አይታችሁታል ወገኖች። አሁን ይሄ መስቀል መርገም የሌለበት ንጹሕ አምላክ የተሰቀለበት የደምና የስጋው ጠረጴዛ ሆነ። ክብር ምስጋና ለመድኃኔዓለም። መርገም የሌለበት
በርግም የተሻረበት ጥል የፈረሰበት የጥል ግድግዳ የተቀበረበት መስቀል የመድኃኒዓለም መስቀል ነው። ክብር ምስጋና ለመድኃኒዓለም ይሁን። ተመልከቱ አሁን እንግዲህ ያ ለአዳም የወረደው መርገም በመስቀሉ ተሽሮ እንዲህ አለ መድኃኒዓለም ከዛሬ ጀምሮ በሉ ካሁን ጀምሮ እናት አባት እንደሌላቸው ልጆች አልተዋችሁም ማለ የኛ ጌታ መድኃኒዓለም ክርስቶስ እንደሆነ ደስ ይበላችሁ። ክብር ምስጋና ለእግዚአብሔር። ፍጹም ሰው ፍጹም አምላክ ሆነ። ይሄ ነው ህይወት የሆነው። ከዛ በኋላ ልብ በሉ፣ ከዚህ በኋላ አዳም ተርቧል፣ አዳም ተጠምቷል፣ አዳም ተቅበዝብዟል፣ አዳም በመከራ ወድቋል። የሉቃስ ወንጌል ምዕራፍ 15 ቁጥር 1ን ተመልከቱ። ስደቱን በተመለከተ አምላካችን ጌታችን ኢየሱስ ክርስቶስ እንዴት አድርጎ እንደነገረን ያስረዳል። የሉቃስ ወንጌል ምዕራፍ 15 ቁጥር 4 ላይ እንዲህ ይለናል አምላካችን 99ን በሉ 99ን በጎች በዱር ትቶ አንዱን የጠፋ በግ ሊፈልግ ሄደ። ባገኘውም ጊዜ በትከሻው ተሸክመው ለጎረቤቶቹና ለዘመዶቹ ይህ ልጄ ጠፍቶ ነበር ተገኘ፣ ሞቶ ነበር ተነሳ። ደስ ይበላችሁ፣ ክብር ለመድኃኒዓለም ስጡት እባካችሁ። እነሆ አምላካችን መድኃኒታችን ልጁ ተሰዶበት ነበር። ሁለት ልጆች ናቸው መድኃኒዓለም ያለው። ስንት ልጆች ያለው? የንጉሥ ልጆች ስንት ናቸው? አረ ንገሩ። ሁለት ልጆች ናቸው። አንዶቹ ቅዱሳን መላእክት 99ኙ ነገደ መላእክት ናቸው። ሁለተኛው አዳም ነው። ሁለት ልጆች ናቸው ያሉት። እነሆ አዳም የመላእክት ታናሽ ወንድም ነው። ገብቷችኋል? የመላእክት ትንሹ ልጁ ግን እምቢ ብሎ ሄደ፣ ታላቁ ግን ከአባቱ ጋር ቀረ ይለናል። እነዚህ መላእክት ታላቅ የሆኑበት ምክንያት ምንድን ነው ያላችሁ? እንደው ቀድመው በዕለተ እሁድ ሰንበት የተፈጠሩት ቅዱሳን መላእክት ሲሆኑ በዕለተ ዓርብ በመጨረሻ የፍጥረት መካተቻ የሆነው ደግሞ አዳም ነው። ደስ ይበላቸው። ክብር ምስጋና ለመድኃኒዓለም። ስለዚህ መጀመሪያ የተፈጠሩት ቅዱሳን መላእክት፣ ሁለተኛ የተፈጠረው አዳም ሲሆን እነሆ ሁለት ልጆቹ ቅዱስ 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 እግዚአብሔር ጸሎት ፍጹም ሙሉ ሰማያት ወምድረ ቅዱሳተ ስብሐት ይገኛሉ እግዚአብሔርን የሚያመሰግኑ ነበሩ። አዳም 7 ዓመት፣ መላእክት ግን እስከ ዕድሜ ልክ እንዳላቸው ደግሞ መላእክት አይሞቱም፣ ለዘላለም ያመሰግኑታል። ክብር ምስጋና ለመድኃኒዓለም ይሁን። ታዲያ 99ኙን በዱር ትቶ አለ። 99ኙ ቅዱሳን መላእክት ናቸው። እነዚህ በፊቱ ቆመው የሚያመሰግኑት የሚላላኩት የእግዚአብሔር ተላላኪዎችና አገልጋዮች የሆኑት ቅዱሳን መላእክት 99 ቅዱሳን ተባሉ። ስንት ተባሉ? አረ ንገሩኝ። 99ኙ ቅዱስ 99ኙ ነገደ መላእክት ናቸው። አስረኛው ነገር ስለወደቀ ነው። ሳጥናኤል ከነሰራዊቱ ወድቋል። የቀሩት
ነገደ መላእክት ናቸው። እነዚህን ትቶ ፍጹም ሰው ፍጹም አምላክ ሆኖ መጣ ደስ ይበላችሁ። ክብር ይግባ ለመድኃኒዓለም። ፍጹም ሰው ፍጹም አምላክ ሆኖ ከ99ኙ ነገደ መላእክት አው ከሶስትነቱ ሳይጎል አራተኛው ሆኖ ሳይጨመር በፍጹም አምላክነቱ አው አምላካችን የሰውን ሥጋ ለብሶ በተዋህዶ ከበረ ከድንግል ማርያም ተገኘ ደስ ይበላችሁ። ክብሩ ዘና ለመድኃኒዓለም። አው አንዱን ሊፈልግ 99ኙን ትቶ አንዱን ሊፈልግ አንዱ ማን ነው? አንዱ ማን የተፈው? የተፈው ማን ነው ንገሩኝ። አዳም ነው እሱን ሊፈልግ መጣ። ሥጋውን ለበሰ። ሁለተኛ አዳም ሆነ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ተመልከቱ። አዎ ሁለተኛው ሰው አዳም የዘላለም ሕይወትን የሚሰጥ ሆነ ይላል። ክርስቶስ ጋር ለመድኃኒዓለም ሁለተኛው አዳም ነው። አዳምን አሉ የአዳምን ሥጋ ለብሶ እንደ ፍጹም ሰው ፍጹም አምላክ ሆኖ በዚህ ሲመጣ እንግዲህ እኔንና እናንተን ለማዳን እንደሆነ በውስጣችሁ ቅረጹት፣ ሳሉት። ወገኖች ለምን መጣ ነው አሁን? ለምን መጣ? ለምን ሰው ሆነ? ለምን ተሰቀለ የሚለው ነው የሚያነጋግረን ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ አዎ እንደነገረን ቅድም እንዳልኳችሁ አዎ ያ የባዘነው ያ የተራበው ከራሽ ጋር አዎ ከአሳማዎች ጋር ሊበላ የፈለገው ግን ያላገኘው ያልጠገበው የራበው የጠማው አጋንንት በእግራቸው ረግጠው በሰንሰለታቸው ገርፈው 5500 ዘመን ያንገላቱት ያ አዳም አባታችን ከዛ ሞቶ ነበር አለ። ሞቶ ነበር የተፈረደበት 5500 ዘመን 500 ዘመን ነበር። ደግሞ ጠፍቶ ነበር ተገኝቷል ተባለ። ከእግዚአብሔር ተለይቶ ተሰዷል። ከኤደን ገነት ወጥቶ ተሰዷል። ስለዚህ የለም አሁን ስለሌለ ነው ወገኔ። ከዛ በሩቅ አየው ይላል። ይህ ረሃብተኛ ጠቁሮ ይህ ረሃብተኛ ተሰደደ። አዎ ይህ ረሃብተኛ ይህ በመከራ ውስጥ ወደቀ ይህ የዛለና የደከመ ሰው አዎ አየው ይላል። አባቱ በሩቅ አየው ይላል። ማን ነው አባቱ? አረ ንገሩ። ማን ነው አባቱ? ማን ነው አባታችን? አዎ አየው በሩቅ አየው ይላል። ሲንገላታ ሲርበው ሲጥመው ከራዮች ጋር ሲታገል አዎ አልጠግም ያለ ሲስገበገብ ከአንዱ ሀገር ወደ አንዱ ሀገር ሲሰደድ አጋን ሲጫወቱበት አየና በጣም አዘነለት ይላል። አዘነለት አባቱ አየው ይላል። እና ሮጠና ወረደ። ከዛ ወርዶ ተመልከቱ ሮጦ አንገቱን አቅፎ አዎ ሳመው ይላል። ደስ ይበላችሁ። ክብሩ ይስገለል። የሉቃስ ወንጌል ምዕራፍ 15 ቁጥር 4 ጀምራችሁ የምታነቡ ኃጢአት የሰራችሁ በኃጢአት የተቀበዘበዛችሁ በኃጢአት ውስጥ የምትመላለሱ ሰዎች ይህንን ረፍት ተመልከቱት። እሺ ይህንን ረፍት ተመልከቱት። እኔን አይምረኝም እንዳትሉ የማይማር ኃጢአት አለ ወይ ንገሩ። አለ ወይ? የለም እኮ ሁላችሁ ትማራላችሁ። ይህንን ቃል ኢየሱስ ክርስቶስ የሰጠውን ምሳሌ በደንብ አስተውሉና አንብቡት። እማይማር የለም፣ እማይድን የለም። ሁላችን እንድናለን። ደስ ይበላችሁ። መድኃኒዓለም ሊያድነ መድኃኒዓለም ሕይወት ሊሰጠን የመጣው ኃጢአተኞችን ሊያድነ የመጣው ደስ ይበላችሁ። እግዚአብሔር የተመሰገነ። ያ መድኃኒዓለም ያ ቸር አምላክ የተባለው አምላካችን አዎ እሱ ከዛ አቀፈው ይል አቀፈውና እንዲህ አለ። ልጁም እንዲህ አለ ይል አዎ እቅፍ ሲያደርገው ሲመለስ እንዲህ አለ ይል አባቴ ሆይ በሉ ሲላችሁ አባቴ ሆይ በድያለሁ። ከዚህ በኋላ ልጅ ልባል አይገባኝም አለ። አያችሁ ልጁ አባቱን ይጣራ ጀመር። አባቱ ደግሞ ራራለት። ለእኛም ይራራልን።
ይሄን እንደሚያቆምልን ይራራልን መድኃኒዓለም ይሄን እንደሚያቆምልን እቺ ቤተ ክርስቲያን አው ከመቃጠል ካህናት ከመታረድ ክርስቲያን ማህተማቸውን ከመበጠስ እግዚአብሔር ያድነን አሜን ሳውረን ይበሉ ከስደት ሳውረን ከመከራ ስደት ሳውረን ይሄን የእርስ በርስ ደም መፋሰስ አቆምልን መድኃኒዓለም በሉት አደራችሁን ሁላችሁም ተናገሩና እግዚአብሔርን አስጨንቁት ግድላችሁ የሰው ጩኸት እኮ ያስጨንቀዋል መድኃኒዓለም እንኳን የብዙዎች እንኳን የእናንተ ብዙ ሆነ የኤልያስ ጩኸት እኮ እግዚአብሔርን አሳዝኖታል አላሳዘነው ና እግዚአብሔር ሆይ አምላካቸውን እስኪያውቁ ድረስ ማንነት እስኪገለጥ በዚች ምድር ላይ ዝናብን እንዳታዘንብ ብሎ በጮኸ ጊዜ እግዚአብሔር የአንድን ሰው ጩኸት ሰማይ ሶስት ዓመት ከስድስት ወር ሰማይ ለኩ በአንድ ሰው ጩኸት እኮ የኔና የናንተ ጩኸት እኮ አዎ በቂም በበቀል ስለተዘጋ አዎ ቂመኛ ስለሆን ወሬኛ ስለሆን እምነት ስላጠን እንጂ እምነታችን ፍጹም ቢኖር በእውነት እንኳን የብዙ ሰው ጩኸት የአንድ ሰው ጩኸት እግዚአብሔር ይሰማል። ጻድቁ ጻድቃን እግዚአብሔር ሰማው ነው የሚለው። ጻድቃን ጮሆ እግዚአብሔር ሰማቸው እኮ ነው የሚለው። ጽድቅ ጠፍቶ ወገን ጽድቅ ጠፍቶ ያ ሰው ግን አጮኸ። ያ ሰው ግን አባታችን አዳም 100 ዓመት ጮኸ። ስንት ዓመት? 100 ዓመት። አረ ንገሩኝ። 100 ዓመት። 100 ዓመት ጮኸ። እኔ ባህን አይቻለሁ። ጩኸትም ሰምቻለሁ። ከልጅ ልጅ ተወልጄ በሜዳ ልክትቼ ቀራኔው ተሰቅዬ ደሜን አፍስሼ ስጋዬን ቆርሼ አድናለሁ ብሎ እመቤታችንን ተስፋ ሰጠው ለአዳም። ክብር ምስጋና ለመድኃኒዓለም። መቶ ዓመት ነው ያለቀሰው። በድያለሁ፣ አጥፍቻለሁ። አባቴ ሆይ ከዛሬ ጀምሮ ልጅ ልባል አይገባኝም፣ ግን እባክህ ከአንዱ ገረድ ከእንደ አንዱ አሽከር ቁጠረኝ እባክህ እያለ ይለምን ነበር። መቶ ዓመት ደም አንቅሷል። ደም መቶ ዓመት አንብቷል። ታዲያ ያ እንባ ዝም ብሎ አልተመለሰም። ያ ጩኸት ዝም ብሎ አልተመለሰም። ለሁላችን ተስፋ፣ ለሁላችን እናት፣ ለሁላችን መሰላል፣ ለሁላችን መድኃኒት የሆነችው ከምድር እስከ ሰማይ የደረሰችው ድንግል ማርያም ተሰጠችው። ደስ ይበላችሁ። ክብር ምስጋና ለማርያም። በመጀመሪያ ለአዳም ተስፋ፣ ሁለተኛም ለእኔና ለእናንተ በመስቀሉ ስር ተሰጠች። ክብር ምስጋና ለመድኃኒዓለም። በመጀመሪያ ለአዳም ተስፋ ነው የተሰጠችው። የአዳም ተስፋ ነው የምትባለው። በመስቀሉ ግን ለእኔና ለእናንተ ዮሐንስ እነሆ እናትህ እነሆ ልጅሽ ብሎ በመስቀሉ ላይ በዚህ የሰላም መስቀል ላይ እናቱን ሰጠን። ደስ ይበላችሁ። ክብር ምስጋና ለእኔና ለእናንተ ስጦታ ተሰጠ። የአዳም ተስፋ የእኔና የእናንተ ስጦታ። ደስ ይበላችሁ። ድንግል ማርያም ናት። ክብር ለመድኃኒዓለም። እናም ይህ አባት ወገኔ እናም ይህ አባት ደጉ ቸሩ አባት እቅፍ አደረገውና ሳመው። አራት ነገር ይመለስለት ብሎ ወሰነ። ደስ ይበላችሁ። ክብር ምስጋና ለመድኃኒዓለም። ከደስታ ሌላ ፈጥናችሁ ገላውን እጠቡት አለ። የጠፋው ሲገኝ የሞተው ሲነሳ ፈጥናችሁ ምን አድርጉለት? ምን አድርጉለት? ታጥባችሁ ነው የቆማችሁ? ገላችሁን ታጥባችኋል? ትናንት ማታ ገላችሁን ታጥባችሁ ይሆን አይደለም? ትናንት ቤተክርስቲያን እሄዳለን ብላችሁ ገላችሁን ታጥባችሁ ይሆናል። ነጩን ልብስ ለብሳችሁ ይሆናል። ግን ውሃ ኃጢአት ያጥባል? ያጥባሉ። ይቅር በቀን ሰባቴ ብትመከሩ ኃጢአት አይታጠብም። እሺ፣ በውሃ አይታጠብም። ኃጢአት የሚታጠበው በምንድን ነው ንገሩኝ? በምንድን ነው ንገሩኝ? ስንቶቻችሁን ንስሐ ገብታችኋል? ኢትዮጵያን ቅድስት ሀገር እማማ ታማለች ብላችሁ ስንቶቻችሁ ስለ እማማ ንስሐ ገብታችኋል?
እማማታ ማለች አልተመመች። እማማ ማናት? የሁሉ እናት ማናት? ኢትዮጵያ እኮ ናት። እማማን አስባችሁ፣ እራሳችሁን አስባችሁ፣ ነፍሳችሁን ለማዳን ስንቶቻችሁ ታጥባችኋል? ስንቶቻችሁ ንስሐ ገብታችኋል? ብናወራ ብንጨፍር ብንሮጥ አይሆንም፣ አይሆንም። ኢትዮጵያን ለማዳን ንስሐ መግባል። ኢትዮጵያን ለማዳን ምን እናድርግ? ንገሩ፣ ምን እናድርግ? ምን እናድርግ? ንስሐ እንግባ። ኢትዮጵያን ለማዳን እንመለስ። ታዲያ ገላውን እጠውታለሁ። ገላው መታጠብ ምንድን ነው? ንገሩ፣ ምንድን ነው? ንስሐ መግባት እኮ። ከዛስ? ከታጠበ በኋላ ጋቢውን አልብሱታል። የሉቃስ ወንጌል 15 ነው አሁን የምነግራችሁ። ምን አልብሱት? ምን አልብሱት? ምን ሆኖ ነበር አዳም? ምን ሆኖ ነበር አዳም? እራቁቱን ነበር፣ ጸጋው ተገፎ ነበር። አሁን ጋቢውን አልብሱት አለ ከታጠበ በኋላ። ክብር ምስጋና ለመድኃኒዓለም ይሁን። ጋቢውን አልብሱት፣ ጸጋው ተመለሰለት። ደስ ይበላችሁ። ክብር ለመድኃኒዓለም። ጸጋው ተመለሰ፣ ተጎናጸፈው። ያንን የብርሃን መጎናጸፊያ ለበሰው። ሁለተኛ ቀጠለና ለእግሩ ጫማ አድርጉለት አለ። ምን አድርጉለት? ምን አድርጉለት? ጫማዋ ኤደን ገነት ናት። ደስ ይበላችሁ። ክብር ምስጋና ለመድኃኒዓለም። ገነት፣ ኤደን ገነት፣ መንግሥተ ሰማያት ይመለስለት አለ ንጉሱ። ክብር ምስጋና ለመድኃኒዓለም። ይመለስለት። አዎ፣ በዛ በመስቀሉ ላይ መድኃኒዓለም እየቃተተ በሉቃስ ወንጌል ምዕራፍ 23 ቁጥር 42 ተዘከረነ ጆሮ ውስተ መንግሥት ቀያረ። ያ ሽፍታ ወንበዴው የኔና የናንተ ምሳሌ የሆነው ሽፍታ ወንበዴው ተዘከረነ ጆሮ ውስተ መንግሥት ቀያረ። ከግራ ወደ ቀኝ መለስ አለና መድኃኒዓለም ዛሬ ከኔ ጋር በገነት ትሆናለህ አለው። ክብር ምስጋና ለመድኃኒዓለም። እሱ ከርስት የሆነው ወገኔ፣ ያ ርስቱ የሆነው ጫማው ተመለሰለት። ጫማውን አጨሙት አለ። እንሆ በዕለት ዓርብ ማታ መድኃኒዓለም 9 ሰዓት ነፍሱን ከሥጋው ለየና ወደ ሲኦል በ11 ሰዓት ሄደና፣ አዎ ሰላም ለኩልክሙ አላቸው። ክብር ምስጋና ለመድኃኒዓለም። ሰላም ለእናንተ ይሁን ለመድኃኒዓለም። ያ በጨለማ ውስጥ የነበረ አዎ በሞት ጥላ ውስጥ የነበረው አዳም ብድግ አለና ተንሱ ለጸሎት አለ። ክብር ምስጋና ለመድኃኒዓለም። ተንሱ ለጸሎት አለ። ያን ጊዜ ጨለማው ተወገደ፣ ጥላው አለፈ። አዎ መድኃኒዓለም ክርስቶስ ወደ ሲኦል ሲወርድ 5500 ዘመን ተግዘው የነበሩ ጥርግርግ ብለው ገነት መንግሥተ ሰማያት ገቡ። ጫማው ይሄ ነው። ሶስተኛ ቀለበት አድርጉለት አለ። ምን አድርጉለት? ምን አድርጉለት? ኪዳነ ተከህድኩ ምስለ ብርሃኔ፣ እነሆ ከመረጥኩት ጋር ቃል ኪዳኔን አደርጋለኋል። አዎ እሱ ከመረጠው ጋር ካለ አሁን ለአዳምና ለሔዋን ቃል ኪዳን ስለነበራቸው ቃል ኪዳቸው ይመለስ አለ። ክብር ምስጋና ለመድኃኒዓለም። ቃል ኪዳናቸው ይመለስ። ሰማይ ተከፈተ፣ ሰውና እግዚአብሔር ታረቁ። ደስ ይበላችሁ። ክብር ምስጋና ለመድኃኒዓለም። ሰውና እግዚአብሔር ታረቀ። ተሰራ በምን ተሰራ? በሰማይ በምድር ሰላም ከሆነ በሰማይ ሰላም ነው። ስለዚህ ስምረቱ ለሰው ሰላም፣ ለሰውና እግዚአብሔር ደግሞ እርቅ ፈጽመዋል። ደስ ይበላችሁ። ቃል ኪዳኑ ተመልሷል። ደስ ይበላችሁ። በመጨረሻው በመጨረሻው ደግሞ እንዲህ ያለ መጨረሻው እንሆ ገላው ታጥቧል፣ ጋቢው ተመልሷል፣ ቀለበቱ ተመልሷል፣ ጫማውን ተጫምቷል። አሁን ምን ቀረ? የሰባውን ገቹን በጉን እረዱና እንብላ። ደስ ይበለን አለ። ክብር ምስጋና ለመድኃኒዓለም። ምኑ ይታረዳል? ምኑ ይታረድ? በጉ ይታረዳል። ደስ ይበለን። ይሄ ልጄ ሞቶ ነበር ተነስቷል።
ይሄ ልጅ ጠፍቶ ነበር ተገኝቷል በጉ ይታረድ ይሄ አሁን የሰጠው አሁን ነጩ በግ ይታረድ እንብላ እንጠጣ ደስ ይበለናል መድኃኒዓለም ክርስቶስ ክብር ለመድኃኒዓለም አያችሁ የመጨረሻው 33 ዓመት ከዞረ ተንከተከረ ተንከራቶ ካስተማረ በኋላ በመጨረሻው በዕለተ ዓርብ በ33 ዓመት ከሶስት ወር በኋላ መድኃኒዓለም ቀራንዮ ተረደ። ማን ነው እሱ? የቀራንዮ በግ ማን ነው? አረ ንገሩኝ። የቀራንዮ በግ ማን ነው? ያ ከሰማይ የወረደው በእስሐቅ የተሰጠው የተተካው ነጩ በግ ማን ነው? ንገሩ። አዎ መድኃኒዓለም ነው። ክብር ምስጋና ለበላ በጉ ቀራንዮ ተራራ ላይ በ17 ክንድ መስቀል ተሰጥሮ 9 ሰዓት ለንጊኖስ በተባለ አይነ ስውር በተሳለ ጦር ጎኑን የተወጋው ስጋው የተቆረሰው የወጉትን አይን ያበራው መድኃኒዓለም ነው። ክብር ምስጋና ለመድኃኒዓለም ነው። የወጉትን አይነ ስውር ነው የወጋው፣ ግን ደምና ውሃ ከቀኝ ጎኑ ፈለቀ። ወዲያውም አይነ ስውሩ ለንጊኖስ ላይ አረፈ፣ ሁለት አይኑ በራ። ኋላም በመጨረሻ አይሁዶች አይወታል ወገኔ፣ የወጉትን የቸነከሩትን የቀጠቀጡትን የሰቀሉት አይሁዶች ኋላ በምጻት አይወታል። ለዛሬው ግን ለንጊኖስ አይቶታል። ክብር ለመድኃኒዓለም ይሁን። ገቹ በጉ ይታረድ የተባለው ያ በ9 ሰዓት የተሰዋው በግ ነው። ደስ ይበላችሁ። ለአንድና ለመጨረሻ የጊደሩ ደም አበቃ፣ የእርግቡ ደም አበቃ፣ የፍየሉ ደም አበቃ፣ የበጉ ደም አበቃ፣ የዋኔው ደም አበቃ። ክርስቶስ ለአንዴና ለመጨረሻ ተሰዋ። ክብር ምስጋና ለመድኃኒዓለም ይሁን። በኦሪቱ ስንት በግ አልቋል? በኦሪቱ ስንት ፍየል አልቋል? በኦሪቱ ስንት ጊደር አልቋል? አቤት የሚቃጠል መስዋዕት ብዙ አልቋል። ያ አለፈ፣ ተሻረ። ደስ ይበላችሁ። ክብር ምስጋና ለመድኃኒዓለም ይሁን። በአንደኛ ጢሞቴዎስ ምዕራፍ 2:6 ላይ እንዲህ በሉ፣ ራሱን በሉ፣ ራሱን ራሱን ለሁሉ ቤዛ አድርጎ ሰጠን። ለማን? ለማን ነገር? መድኃኒዓለም ራሱን ምን አደረገ? ለሁሉ ምን አደረገ? ንገሩ። ለሁሉ ቤዛ አድርጎ ሰጠ። የሚቀበል ይቀበል። ክብር ለመድኃኒዓለም። ብሉኝ ጠጡኝ ዘላለማዊ ሕይወት ተቀበሉ ብሎ ሰጠ። ክብር ለመድኃኒዓለም። ይሄ ነው በመጨረሻ። ይሄ ነው ታዲያ። ወንድምየው አንጎራጎረ ይላል። ወንድምየው እንዴት ይሄ ከዘማዮች ጋር ሲበላ ሲጠጣ ሲጨፍር ኖሮ እንደገና የሰባው ወክል እንዴት ይታረድለታል ብሎ አንጎራጎረ ይላል። አንተ ደስታው ሐሴቱም ሁሉ ከኔ ጋር ነው። አንተ ሁልጊዜ ከኔ ጋር ነበር። ይሄ ግን ወንድማችን፣ ይሄ ግን ልጃችን ጠፍቶ ነበር ተገኝቷል። ደስ ይበላችኋል። ክብር ምስጋና ለመድኃኒዓለም። መላእክት አንጎራጉሮ ስለነበረ ነው። መላእክት ይችን ምድር እናጠፋለን ብለው ስለነበረ ነው። እናቀጥላለን ብለው ስለነበረ ነው። እንዴት መድኃኒዓለም ይሰቀላል ብለው አንጎራጉሮ ስለነበረ ነው። ይህን በፈቃድ አድርጌዋለሁ አለ መድኃኒዓለም። ክብር ለመድኃኒዓለም። በፈቃድ አድርጌዋለሁ። የመጨረሻውና መደምደሚያ እንግዲህ ሶስተኛው፣ ስጋዬን የበላ በሉ ደሜን የጠጣ የዘላለም ሕይወት አለው። ምን አለው? ምን አለው? የዘላለም ሕይወት አለው። አስባችሁታል? እስቲ አስቡት። መቼም መድኃኒዓለም ክርስቶስ ስጋዬን ያልበላ በሉ ደሜን ያልጠጣ የዘላለም ሕይወት የለውም። ታዲያ ምን ያደርግል? ታዲያ የቀራንዮ በግ ለእኛ ምን ዋጋ አለው? እኔና እናንተ በክርስቶስ ደም ተገዝተናል አልተገዛንም? ተገዝተናል አልተገዛንም?
በደሙ ነሰናል አልነሳ ነው ንገሩኝ። በደሙ የነሳ በደሙ የተገዛ በሰልባጅ አይደለም፣ በዱቄት አይደለም፣ በድለላ አይደለም፣ በደላላ አይደለም። እኛ የተገዛ ነው በሚያስደንቅ አጠራር በሚያስደንቅ አጠራር ተጠርተን በክርስቶስ ደም ድነናል። ደስ ይበላችሁ። ጎርመዝ ክብር ለመድኃኒዓለም። የዳነው ግን በደሙ ነው። አያችሁ፣ አሁን በዓለም ላይ ያለው መልክ የተለያየ መልክ ነው። የተለያየ መልክ ነው ያለው። ጥቁር፣ ቀይ፣ ነጭ ምናምን ብዙ ነው ያለው። መድኃኒዓለም ግን ዓለምን ያዳነው በምኑ ነው ንገሩ? በደሙ ነው። ሁሉ ደሙ አንድ አይነት ነው አይደለም? የተለያየ ደም አለን። ደሙ አንድ አይነት ነው፣ መልኩ ግን የተለያየ። ዓለምን ዋጀ፣ ዓለምን አዳነ። ስለዚህ ይሄ ደግሞ አንደኛ ኃጢአትን ይደመስሳል። ደስ ይበላችሁ። ከወሩስ ጋር ይበላል፣ ኃጢአትን ይደመስሳል። ሁለተኛ ስጋን ይቀድሳል። ሶስተኛ ነፍስን ያድናል። ክርስቲያኖች አዎ፣ እንግዲህ በሉ ሁላችሁም፣ እንግዲህ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል አለ። ክብሩስ ጋር ለመድኃኒዓለም። አዲስ ፍጥረት መሆን ኃጢአት ተለይታችሁ ንስሐ ገብታችሁ ኃጢአታችሁን ተናዛችሁ ከክፉ ነገር ተመልሳችሁ ሥጋውን በልታችሁ ደሙን ጠጥታችሁ የዘላለም ሕይወትን ለማግኘት ተዘጋጁ። ተዘጋጁ ወገኖች፣ ተዘጋጁ። መዘጋጀት ያስፈልጋል። ያን ጊዜ ደግሞ አምላካችን መሐሪ ቸር ይቅር ባይ ስለሆነ አንዱ በሉ ለሁሉ ሞተ፣ ላስተማረን፣ ለመከረን፣ ለገሰጸን፣ እስከዚችም ሳላደረሰን ለልዑል አምላካችን ክብር ምስጋና ይድረስ። ሁላችሁም ብድግ በሉ። አበዛሁባችሁ? ከፋችሁ? አልከፋችሁ ማለት ጸሐውን መድኃኒት ያደርግላችሁ። አሁን የቆማችሁ ይህን የቆማችሁትን ፀሐይ ነፋሱን ፀሐውን መድኃኒት ያደርግላችሁ። ተፈወሱበት፣ ዳኑበት፣ የዘላለም ሕይወት አገኙበት። እግዚአብሔር ይባርካችሁ። ቆማችሁ ስላዳመጣችሁ መድኃኒተ ሥጋ መድኃኒተ ነፍስ ያደርግላችሁ። እምን ወሩና እግዚአብሔር ይባርካችሁ። እንግዲህ ሁለተኛ ስራ አለ። ሁለተኛ ስራ ሁላችሁም አይናችሁን ወደ ህንፃው አንሱ፣ ሁላችሁም ተመልከቱት። እሺ፣ ይህንን ህንፃ መስራት ነው። የመድኃኒዓለምን ህንፃ መስራት ነው። የእኛን ህንፃ ማይሰራል? ማይሰራል? ነገር መድኃኒዓለም የእኛን ህንፃ ይሰራል። እኛን ያንጻል፣ እኛን ይቀድሳል፣ እኛን ይለውጣል። እኛ ግን የታዘዝነውን ህንፃውን እንስራ። አዎ፣ መጀመሪያ ሁሉም ነገር በሀገር ነው የሚያምረው፣ አይደለም ወገኖች? ሁሉም ሀገር አለው፣ ሁሉም ክብር አለው፣ ሁሉም ሰው ነው። ስለዚህ ሁላችሁም ሁለት ጃንጥላችሁን እጠፉና ሁለታችሁን ወደ ላይ ብላችሁ እንጸልያለን። መድኃኒዓለም እንዲሰሙ ጃንጥላውን እጠፉ። መጀመሪያ ጃንጥላውን እጠፉ። ሁላችሁም እጠፉና እጃችሁን ወደ ላይ ታነሳላችሁ። ጃንጥላውን እጠፉ። ሁላችሁም ጃንጥላችሁን እጠፉ፣ እጠፉ፣ ሁላችሁም እጠፉ። ስንቱ ሰው እየተንከራተተ ነው? ስንቱ ሰው እየታረደ ነው? ስንቱ ሰው መከራ ላይ ነው? ስለዚህ ለመድኃኒዓለም እንጸልያለን፣ እንለምናለን። አዎ፣ ሁላችሁም እጃችሁን አንሱ። ሁለት እጃችሁን አንሱ። ቶሎ ከፍ አድርጉት፣ ከፍ አድርጉት፣ ከፍ አድርጉ። ጃንጥላችሁን እጠፉ ብያለሁ። ሁላችሁም ዙሪያውን ያላችሁ ፊታችሁን ወደ ምስራቅ መልሱ። ወደ ታቦት፣ ወደ መድኃኒዓለም ፊታችሁን መልሱ። ፊታችሁን ወደ መድኃኒዓለም አድርጉ። እግዚአብሔር ይስራ። እምሰሙኝ ባካችሁ ጃንጥላችሁን እጠፉት። ግድ የላችሁም፣ እጠፉት። አይሰማም? ድምፅ ማጉያው ካልተሰማሽ ሁለታችሁ ሁለት እጃችሁን አንሱት። ግድ የላ ብዙ አለፈልፍም፣ ትንሽ ነገር ነው የምለው። ጃንጥላችሁን እጠፉና ሁለታችሁ ሁለት እጃችሁን አንሱ። ወገን ነው የሚያልቀው።
ወገን ነው መከራ ላይ ያለው ህዝብ ነው የሚሞተው ማንም አይደለም ኢትዮጵያዊ በኢትዮጵያዊ ነው እየተላለቀ ያለው እንጸልይ ግድላችሁ አምላካችን ሆይ እንጸልይ ከፈረው አምላካችን ሆይ መድኃኔዓለም ሆይ Ah!
430 ዘመን የተረከቱ ሰዎች ነው ያውት የራሄልን ማጥቻውና ያዳን ግዙ ውስጥ አንድ ራሄል አይጠፍ ወዳነ አንተ ይሁን ስማ ያስነካችሁ ለመዳን እንደው በሰላም እቺን ሀገር ይጠብቅልን ብላችሁ ከክፉ አድነን ከስደት አድነን ከመከራ አድነን ደሙን አቆምልን ብላችሁ ሁላችሁም ደግሞ ከልባችሁ ውስጥ ለመዳን ያለም ስጦታችሁ እያዛችሁ ከልባችሁ ይህ እስከ ዛሬም ድረስ እንደምሰጡት አይደለም፣ ውስጣችሁን እየተሳላችሁ ለዚች ሀገር ዛሬ ለኢትዮጵያ ነው የምለምነው፣ ለመዳን ያለም አይደለም። Thank you.
በአንድነት በሰላም እንድንኖር እሱ ይርዳል። አሜን። አሁን ሁለት አይነት ስጦታዎች አሉ። እነሱ የሚል ካለ ቃል የሚገባ ሰው ካለ ወደ እሳቸው ከመሄድ በፊት እኔ 10 ሺህ ብር፣ እኔ 5 ሺህ ብር፣ እኔ ብረት፣ እኔ ስሚንቶ፣ እኔ ይህን አደርጋለሁ የሚል ካለ ልቀበልና ወደ እሳቸው ልሂድ። እንዲያው ሳልናገር እንዳትሉ ነው። ሳልናገር እንዲያው እኔ ቃል መግባት ነበረብኝ። መድኃኔዓለም ሀገራችንን ሰላም ያድርግልን። ሰላም ተሰጠን። ሰላም ከሆን እኔ በመድኃኔዓለም ቤተክርስቲያን ነው ስራ እንዲህ አደርጋለሁ የሚል ካለ አንድ ሰው ጅሚያወጣ ካለ እስቲ ጨባርጉ። ጨብ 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 ጨብ። አረ በሙሉ እኮ ነው ከዳረዳ እኔ በመድኃኔዓለም ይህን አደርጋለሁ የሚል ካለ ጥሪ ነው። በመድኃኔዓለም ይህን አደርጋለሁ የሚል ቃል የሚገባ ካለ አንድ ሰው እኮ ነው ፈልገው። አንድ ሰው እሺ። እንደ አባት እኮ ያሳልፉልኝ። አንድ አባት እየመጡ ነው። አንድ አባት እስቲ ልንበረ ነው መስሉ። አንድ አባት እየመጡ አንድ አባት እየመጡ ነው። ኮሚቴዎች አሉ አይደለ? ዝክረ መድኃኔዓለም የሚባል ጽዋ ማህበር እስች አሰባስበን ነበረ እና ዝክረ መድኃኔዓለም በሚባለው በጽዋ ማህበር 5 ኩንታል ሲሚንቶ ብለዋል። ምን ይሆናቸው? 5 ኩንታል ሲሚንቶ ብለዋል። እኔ ብለው ማመስግን። እስቲ 5 ኩንታል ደግሞ የሚል አንድ ሰው እንግዲህ ከሴቶች ሚሆን አቤት ሴቶች ነ በዚጋ በዛ ዙሪ አሳልፏት በዛ ዙሪ ነው። መጽሐፉን ጨርሳችሁ 5 ሺህ ብር ገቢ አድርጉልኝ። የነካሚ ምን ያለፈው ይበቃል የሚል መጽሐፍ አለ። እሱን ዋጋው 50 ብር ነው። ዋጋው 50 ብር ነው። እንግዲህ እየገዛችሁ ተጠቀሙበት። ነይማየ እኛ ከብሎ ተነሳው በዛ ጋር ፋለ ያቺ መጣች ከሴት ለምን በዚህ ከሚያልፉ አስር ኩንታል እህቴ ማርያም 10 ኩንታል ይበሉናል። 10 ኩንታል በእውነት 15 ኩንታል አግኝተናል። ክብር ምስጋና ይብረን። እህቴ እንዴት ነሽ? ማን ያልሽ እንግዲህ ስለሰምሽ ወለተ ገብርኤል ነኝ። 1 ኩንታል ጨምራ 16 ኩንታል አድርጋለች። ይህም 16 ኩንታል በእውነት ደስ ይላል። ጽፋችሁ ስልካችሁና ስማችሁን ጽፋችሁ መስጠት ትችላላችሁ። ሲሚንቶ ያስፈልጋል፣ ድንጋይ ያስፈልጋል፣ ብረት ያስፈልጋል። ስለዚህ ቃል መግባት ብቻ ነው። መድኃኔዓለም ጤና ተሰጣችሁ፣ መድኃኔዓለም ሰላም ተሰጣችሁ፣ መድኃኔዓለም ኢትዮጵያን ሰላም ካደረጋት በሰላም ሆነ በሰላም ከገባ መድኃኔዓለም ሲሰጣቸው ተሰጣላቸው። እኔ የምፈልገው ቃል ብቻ ነው። ይህንን አደርጋለሁ ብቻ ነው የምፈልገው። እስቲ አሳልፉልኝ። በዛ ጋ ወደዚህ ጠጋ ጠጋ ነው። ጠጋ በሉ ጠጋ በሉልኝ። እግዚአብሔር ይስጥልኝ። ሌላስ ሴቶች የላይ ወንዶቹ 3 ሆኑ። ሴቶችስ ሴቶች የሉ? ሴቶች ውጭም ላላችሁ ውጭ ያላችሁም በስልክ ላይ መጠቀም ትችላላችሁ። አቶ አበበ እልበሉ። አቶ አበበ 4 ኩንታል ብለዋል። እልበላችሁ 20 ኩንታል ተገኘ። እልበሉ 20 ኩንታል 20 ኩንታል። እሺ እህቴ፣ ሂሩተ ሚካኤል ደግሞ 3 ኩንታል ጨምሮ 23 ኩንታል ሆኗል። እልበሉ እናመስግን።
እሱ የመቅደላ አገልጋይ ነው ወንድማችን አማ ዳቆን አማ ሁለት ኩንታል ብለዋል ለምን ብለዋል ሁለት ኩንታል አማ ሁለት ኩንታል ለላስ እናቱ ቸውቶ ጀልሙ አው በቃ 27 ከሆነ አቆማለሁ 27 ብቻ ነው ፈልግ አሁን 25 ኩንታል ወርሻለሁ ለምን ብለው ነው መስሎ ያቆን አዎ 25 ኩንታል አሁን የምፈልገው 2 ኩንታል 27 ኩንታል መሆን አለበት 2 ኩንታል ፈልጋለሁ አጀምጭ ውስጥ አዎ 2 ኩንታል ማገኘው 27 በመዳን ያለው ቁጥር 27 ገብረ መስቀል ነው ከሰሜን ወሎ ነው የመጣሁት በሰላም ስላገባኝ መዳን ያለው አንድ ኩንታል ብሏል ለምን ይበሉኝ ገብረ ስላሴ ሁለት ኩንታል ብሎ 28 አደረገ ወለ ብሎ አለሰ 28 ኩንታል ለምን ይበሉኝ አሜን ጌታዬ አቶ መንግስቱ ድንቁ ሁለት ኩንታል ጀምሮ 30 አድርገውታል እልል በሉ 30 ኩንታል ተገኝቷል አሁን ቀጥታ ወደ አባታችን ነው ሰዳችሁና በጸሎት ይዘጋል ቀሲስ ትግስት ይባላሉ ታቦቱን ያከበሩት ቀሲስ ትግስት አራት ኩንታል ለምን በሉ አራት ኩንታል ሰላሳ አራት ሆና ማነው ክርስትና ስማቸው ማነው ክርስትና ስማቸው እናታች ክርስትና ስማቸው ክርስትና ስማቸው ስም ስንድረም ይሰጥ ወለተ ማርያም አራት ኩንታል ጨምረው 38 ኩንታል ለምን ወንድማችን ደግሞ መጣ ማነው ክርስትና ስም ክርስትና ስም ልጅ ክርስትና ስም ገብረ መስቀል ኃይለ መስቀል አባቴ ነው ማለት ነው የሚገርም ነው ኃይለ መስቀል 12 ኩንታል 50 ኩንታል ተገኝቷል ልበሉ 50 ኩንታል አቤት ወለተ ጊዮርጊስ ነው 2 ኩንታል ልበሉ ነው 52 ኩንታል አምሳ ሁለት ኩንታል አሁን ወደ አባታችን ይቀጥላል በኋላ ላይ እንናገራለን ቀጥሏል ወረፋ ነው እሺ ማነው ገብረ ዮሐንስ ስም ገብረ ዮሐንስ 2 ኩንታል ጀምሮ 54 እህቴ ወለተ ማርያም ስንት ኩንታል 2 ኩንታል ጀምሮ 56 ከመዝገቡ በኋላ እናገራለን ከርጋቱ ማለት እናገራለን ቀጥሉ አመሰግናለሁ በሆነ በሰፊው ሰዓት በረዥም ጊዜ አጥንትን የሚያለመልም ትምህርት ላስተማሩን እጅግ በጣም ለምንወዳቸው ቅዱስ ቤተክርስቲያናችን ለምትኮራባቸው ለአባታችን ለክቡር ባሕታዊ ገብረ መስቀል ኃይለ መስቀል ቃለ ሕይወት ያሰማልን በሉልኝ ሁላችሁ ቃለ ሕይወት ያሰማልን በእድሜ በጤና ይጠብቅልን የረዥም አገልግሎታቸውም ይባርክልን እናንተንም በእውነት ፀሐይ ተቋቁማችሁ እግዚአብሔር እየባረካችሁ አባታችሁ መድኃኔዓለም እየባረካችሁ ነው ይህንም ያላገኛል ይሄ ትልቅ እድል ነው ወገኖችም
አባታችን ስለ ሀገራችን እንድንጸልይ ስለ ኢትዮጵያ እንድንጸልይ ስለ ኢትዮጵያ ሀገራችን እንድናስብ እንድንጸልይ እንድናለቅስ ጭምር መባም እንድንሰጥ ያደረጉንና አሁንም በእድሜ በጤና ይጠብቅልን ለጋሽ ክርስቲያኖች ደግሞ እናንተም ጤንነታችሁ አምላካችን መድኃኒዓለም ይጠብቅልን አትጡ እግዚአብሔር ጤንነታችሁ ይጠብቅልን ከመከራ ከፈተና እናንተም ይሰውራችሁ እንግዲህ ሌላ ማሳሰቢያ አሁን የገደብኳቸው ምንድነው የእግዚአብሔር ቃል ኪዳን ታውት መለኮታዊ ታውት የተሸከሙ አባቶች እግዚአብሔር አጽንታቸው ነው እንጂ እግዚአብሔር ያሳያችሁ ቃል እግዚአብሔር አያልቅም ስጦታም አሁን ለማሳሰብ የፈለኩኝ አንደኛው በጸበል ፈውስ ያገኛችሁ በመድኃኒዓለም እንባችሁን የተጠረገላችሁ ስለታችሁ የሰማችሁ ሁሉ አድኑ ብለን ታውት ከገባ በኋላ መጋቤ ሁሌ ስብከተ ወንጌል ኃላፊው አሉ ሰባኪያኑ አሉ ሌሎችም የቢሮ ሰራተኞች ኮንፈረንስዋና ጻፍ ጀምራሉ መባችሁን መስጠት ይችላልላችሁ ሌላው ከይቅርታ ጋራ ዶላር የሰጡናት ካሉ ወደዚህ ሊመጡ ፈልጋለሁ እዚህ ሁለት ነገር ስለተፈጸ 500 ስለምትል 500 ለቅ አው ደዛ መስለኝ ነው ምን 500 ዶላር ገቢ ስላደረጉ የ1000 ስለሆነብኝ ነው አይደለም ነው ምን ደህና ከተመለሰልኝ ጥያቄው ይሄን ስለፈለኩኝ ነው ሌላው እዚህ ያላችሁ ልጆቻችንም እግዚአብሔር ባርካችሁ ወጥራችሁ የሰፈጓ ያላችሁ ማላችሁ ጨርሳችሁ ሁሉም ሳምሹን ገንዘብ ቤቱም የሚመለከታችሁ አካላት አላችሁ ቆጥራችሁ ይሄን እስከምታሳውቁና አንጠብቅም እኛ ድጋባለን የሚመለከታችሁ አካላት ከእናንተ ጋር አሉ ማለት ነው ሌላው በእውነት ይህ ያልተነገረለት አንድ ደግ ልጃችን አለ እዚህ አልመጣም እንጂ እዚህ መጣን ነው ቢሉ ግን ከመጣ እዚህ መምጣት ነበረበት የመድኃኒዓለም ልጅ ነው ቢኒያም የብዙ ችግረኞችን በእውነት ታዳጊ ሆነ አረጋዊ ሆነ ወደ ቤታውት እዚህ ልታመጡት ሲገባ ያ ነው እንግዲህ ወደ እግዚአብሔር ሊመጡ የሚፈልጉ ሰዎች መሰናክ ያለምናም እና አጣመጣው ወደዚህ ማምጣት ነው ከመጣ እና ሌላ ጊዜ እንደዛ መሆን ያለበት አሁን እሱ ነው መምህር እየነገረ ያለ ከመጣ ደግሞ ለምዚህ ነው የሚያመጣ በእውነት ፀሐይ ነውና ጊዜ ባይኖራል በእውነት ደክማቸዋል እንጂ ብዙ በርካታ ስራ እየተሰራ ነውና ስትወጡ መቄዶንያን ጎብኝ ነው ካልሆነም ደግሞ ለተቸገሩት መርጃ ላይ አለ 8161 በሚል ላይ በእውነት ለነዚህ ችግሮኞች መርዳት ይችላልላችሁ ካህናት ጭምር ያሉት አቦ መነኮሳት አሉ አቦ ካህናት አሉ ዲያቆናት አሉ እኔ ባይኔ እንጂ ነው ይሄን ምላች ደግሞ ይሄ ልጃችን ቢኒያም እግዚአብሔር አስፈጽመውና ይሄን አጥሬው የዛሬ አመት ያለ ቆርቆሮ እንደዚህ አጥር ሳይኖረው ነበር ቆማችሁበት አሁን ግን እሱ ነው ፕሮጀክት ወስዶልን ከ5 ሚሊዮን በላይ የሚፈጀው ይሄን ሁሉ በእውነት እግዚአብሔር ይባርከው ይቀድሰውና ይሄን ሁሉ ስራ እየሰራ ያለ ስለሆነ እንግዲህ እሱ ሰጣለ ለእግዚአብሔር እናንተም ስጡ ይላል አይደለም ግን በእውነት መርዳትም ስላለ በዚህ ሁኔታ አሳስፈልጋለሁ ሌላው እንግዲህ ስለታችሁ የምትሰጡ በኋላ ይነገራል የጻፋችሁ ካለ አረነ ክርስቶስ እግዚኦ ben tenebiyat maharenne kristos ben tenebiyat maharenne kristos
ኢትዮጵያ ሀገራችን እርስ በርስ ከመገዳደል ደም ከመፋሰስ ከስደት ከረሃብ ከጦርነት በምሕረት በቸርነት ሰውረን ፍቅር ሰላም ለኢትዮጵያውያን ሁሉ አድልልን። አምላካችን እግዚአብሔር ሆይ የተጀመረውን ሕንጻ ቤተ ክርስቲያን በሰላም ለፍጻሜ እንድታበቃልን ቅዱስ ፈቃድ ይሆንልን። አባታችን ሆይ ታችን ማረ ከሚመጣ ፈተና መከራ ሁሉ በቸርነት በአምላክነት በይቅርባነት ተጠብቀ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅርባ ለአባቶቻችን ለቅዱሳን ሐዋርያት ስልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአት ያስተሰርይላችሁ አባቶቼ ካህናት ወንድሞቼ ዲያቆናት ከዚህ ከተቀደሰው ስፍራ ላይ የተሰበሰባችሁ ምዕመናን ወንዶችም ሴቶችም በየስማችሁ ከኃጢአት እስራት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለርዕሰ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብሎ አስራ ሁለት ጊዜ ስለ እናታችን ስለ አማላጃችን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብሎ አስራ ሁለት ጊዜ ንስሐን የምትቀበል በባህሬ ንጹሕ ቅዱስ ሲሆን ከአምላካችን ልዑል እግዚአብሔር ሆይ የእኔንም የወገኖችን ኃጢአት ይቅርበል። ማሪነና ማረን፣ ይቅር ባይነና ይቅር በለን፣ ቸርነና በቸርነት ጎብኝን። ማይሰራ ጋር እግዚአብሔር ይፍታን። ሰና Thank you.
የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።